ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ ኦንላይን ገንዘብ ሰርቼ ባገኘሁት አፕሊኬሽን ፔመንት ፕሩፉን ወይም ደግሞ የክፍያ ማረጋገጫውን ማሳያችሁ። እንደምታውቁት GReward አፕሊኬሽን የተለያዩ ኦፈሮችን በመስራት እንዲሁም ደግሞ ጌሞችን በመጫንና በመጫወት ከዚህ ባለፈ ደግሞ በጣም ብዙ ኦንላይን የምትሰሯቸው አክቲቪቲዎች ወይም ደግሞ ሰርቬዎች ወይም ደግሞ የምትመልሷቸው ጥያቄዎች አሉ። እዛ ላይ የገባችሁ እነዚህን ፐርፎርም ስላደረጋችሁ ብቻ የሚከፍላችሁ አፕሊኬሽን ነው። ሙሉ ቱቶሪያሉ እንዴት እንደምታገኙ አሳያችኋለሁ። ዛሬ ፔመንት ፕሩፉን ወይም ደግሞ የክፍያ ማረጋገጫውን ነው ማሳያችሁ። ሪዲም የሚለው ኦፕሽን ውስጥ ከገባችሁ ገንዘብ የምትቀበሉበትን ሶስት ኦፕሽን ያሳያችኋል። የመጀመሪያው ፔፓል ነው፣ ሁለተኛው ጊፍት ካርድ፣ ሶስተኛው ደግሞ ሞባይል ሪቻርጅ ነው ማለት ነው። ስለዚህ በሶስቱ መንገድ መጠቀም ትችላላችሁ። ከዚህ በፊት ቪዲዮውን ካላያችሁት ሪፈራል ወይም ደግሞ ሪፈራል ሲስተሙን በመጠቀም ገንዘብ ማግኘት ትችላላችሁ። ምናልባት አፕሊኬሽኑን ከጫናችሁት ይሄንን ፊት ለፊት የምታዩትን ኢንቪቴሽን ኮድ መጠቀም እንዳትረሱ። ዛሬ በፔፓል ዶላር ከፍያ ያሳያችኋለሁ። ሬጂስተር ስታደርጉ ለመጀመሪያ ጊዜ ካሽ አውት ስታደርጉ የፌስ አይዲ ጠይቃችኋል። ስለዚህ ካሜራችሁን ወደ ፊታችሁ አስጠግታችሁ ፊታችሁን ስካን ማድረግ አለባችሁ። ይሄ ምንድነው በሌላ አካውንት ደግሞ ሌላ እንዳታወጡ ነው ማለት ነው። ስለዚህ እሱን ፕሮሰስ ከጨረሳችሁ በኋላ እንደምታዩት ፔፓል ላይ ከረንትሊ ያለኝን አካውንት አሳያችኋለሁ። እንደምታዩት $5.1 ነው ከረንትሊ ያለኝ አካውንት። ሪፍሬሽ አድርጌ ያሳያችኋለሁ ኦፍላይን ስለሚል ከላይ ወደ ፔፓል አካውንት ከገባው በኋላ ቀጥታ ፔፓል ላይ ያለውን ቀሪ ሂሳብ እንዲሁም ደግሞ ከአፕሊኬሽኑ እንዴት እንዳስላኩኝ በዚህ ቪዲዮ አሳያችኋለሁ። እዚህ አፕሊኬሽን ላይ በፔፓል እንዲሁም ደግሞ በሞባይል ካርድ መቀበል ትችላላችሁ። ስለዚህ ሜትዱን አሳያችኋለሁ ማለት ነው። ወደ ፔፓል አካውንቴ ሎጊን አድርጌያለሁ። ኦሬዲ ከረንት ላይ ያለው ባላንስ ቅድም እንዳሳያችሁ $5.1 ነው። ስለዚህ ወደ አፕሊኬሽኑ ደግሞ ገብቼ ያስላኩትን ገንዘብ አሳያችኋለሁ። ስለዚህ አፕሊኬሽኑ ላይ የምትጽፉት ምንድነው ፔፓል ክሬት ያደረጋችሁበትን ኢሜል ነው የምትጽፉት። እኔ ሎጊን ሳደርግ ኢሜልን አይታችሁታል። እሱን ኢሜል ነው እዚህ ላይ መጥቼ ማስገባው ማለት ነው። ፔፓል ከሌላችሁ ደግሞ ፔፓል ክሬት የምታደርጉበትን ሊንክ ከታች ዲስክሪፕሽን ስር አስቀምጥላችኋለሁ። እንደምታዩት እኔ ፔፓል ሎጊን ያደረኩበት ኢሜል ወይም ደግሞ ክሬት ያደረኩበትን ኢሜል ሁለት ጊዜ ከላይና ከታች አስገባለሁ። በመቀጠል ምንድነው የምለው አግሪ የምትለዋን ክሊክ አደርጋለሁ ማለት ነው። እንደምታዩት 10,000 ኮይን $1 ማውጣት ትችላላችሁ ማለት ነው። ስለዚህ ኢሜላችሁን ካስገባችሁ በኋላ ሲምፕሊ አግሪ የምትለዋን በተን አንድ ጊዜ ክሊክ በማድረግ ፔመንታችሁ መፈጸም ትችላላችሁ። እንደምታዩት ሰክሰስ ብሎኛል፣ ኮንግራቹሌሽን ብሎኛል። እንደተላከልኝና በ24 ሰዓት ውስጥ እንደሚደርስ ኖቲፊኬሽን ይልክልኛል። ስለዚህ በ24 ሰዓት ውስጥ ወደ ፔፓል አካውንታችሁ ይገባላችኋል ማለት ነው። ስለዚህ በዚሁ መልኩ ደግሞ በጊፍት ካርድ አቬለብል ከሆነ ጊፍት ካርድ ያላችሁበት ሀገር ወይም ደግሞ በሞባይል ካርድ ማውጣት ትችላላችሁ ማለት ነው። ፔፓልን ሪፍሬሽ አድርጌ መለሳለሁ። በ24 ሰዓት ውስጥ ይገባላችኋል፣ አታስቡ። ከረንትሊ ያለኝን ባላንስ እዚህ ጋር የምታዩት ነው $5.1 ነው ያለኝ። እሺ ከተወሰኑ ደቂቃዎች በኋላ እንደምታዩት ፔፓሌ ሜሴጅ ደርሶኛል። ዶላር እንደተላከልኝ ነው የሚያሳየኝ። ከየት እንደሆነ ደግሞ ሪሰንት አክቲቪቲ ውስጥ ገብቼ ያሳጋችኋለሁ። እንደምታዩት ዲሲዲ ሚዲያ $1.29 እንደላከልኝ እዚህ ጋር ኖቲፊኬሽን ያሳየኛል። ፔመንት ሪሲቭድ ነው የሚለው። ኮንግራቹሌሽን ቴንክ ዩ ፎር gaming with GReward we hope you to continue to have fun while earning rewards ይላል ማለት ነው። ስለዚህ በትክክል የሚከፍል ሌጂት የሆነ አፕሊኬሽን ነው። አሁን ደግሞ በስልክ ቁጥሬ እንዴት መቀበል እንደምትችሉ አሳያችኋለሁ። ወደ ታች ወረድ ብዬ እንደምታዩት ስልክ ቁጥሬን አስገብቻለሁ። በመቀጠል ቼክ ስትሉት ፕሮቫይደሩን ያመጣላችኋል ኢትዮ ቴሌኮም ሚል። ኢትዮ ቴሌኮም ከመረጣችሁ በኋላ ቹዝ አማውንት የሚለው ላይ ወይም ደግሞ የብር መጠኑን ትገልጻላችሁ። እንደምታዩት እኔ ያለው 79 ብር ነው ማስገባው። 79 ብር በምታስልኩበት ጊዜ ወደ 120 ምናምን ሆኖ ነው የሚመጣው ቦነሱንም ጨምሮ ማለት ነው። በመቀጠል ፕሮሰሱን እንደጨረሳችሁት ወርኪንግ ይላል። ወዲያውኑ ነው የሚልክላችሁ፣ ወዲያው ነው ወደ ስልካችሁ የሚገባላችሁ ማለት ነው። ትንሽ ከጠበቃችሁ በኋላ ቀጥታ ሜሴጅ ይገባላችኋል። አፕሊኬሽኑ ላይ ይሄ ኖቲፊኬሽን መምጣት አለበት ሰክሰስፉሊ እንደተላከላችሁና ትንሽ ቆይቶ እንደሚገባላችሁ እዚህ ሜሴጅ ላይ ያሳያችኋል። ሜሴጁ እንደምታዩት ገብቶልኛል። ወደ ስልኬ ክሊክ አድርጌ አሳያችኋለሁ። ከይሙሉ እንደምታዩት 39 ብር ቦነስ እንዲሁም ደግሞ 79 ብር የተላከልኝ በጠቅላላውን ቦነስ ደምራችሁ ቼክ ማድረግ ትችላላችሁ። 70 ሲደምር 30 110 120 ወደ የሚሆን ገንዘብ መቀበል ትችላላችሁ በቀላሉ ማለት ነው። ኢትዮ ቴሌኮም ቦነስ ይጨምርላችኋል። ስለዚህ ቦነሱንም ጨምሮ እስከ 120 ብር ምናምን ይሆናል ማለት ነው። ስለዚህ በቀላሉ በዚህ መልኩ በሞባይል ካርዳችሁ መቀበል ትችላላችሁ። የተቀበላችሁት ደግሞ
ትራንስፈር ማድረግ ቻላችሁ። ተጠቀሙበት። በእርግጠኝነት እንደምትወዱት ተስፋ አደርጋለሁ። ሙሉ ቪዲዮን ዲስክሪፕሽን ስር ወይም ደግሞ ኮሜንት ሴክሽን ላይ ድሮፕ አደርግላችኋለሁ። ገብታችሁ ቼክ ማድረግ እንዳትረሱ። በሞባይል ካርድም በዚሁ መልክ ኢሚዲየት ሆነ ሪስፖንስ ነው የሚሰጡት። ክፍያቸውም ሌጂት ነው። ምናልባት ደግሞ የሞባይል ካርዱ አልሰራ ካላችሁ በቀላሉ አፕዴት ሲያደርጉት ወይም ደግሞ ሲስተማቸውን ወይም ደግሞ አፕሊኬሽናቸውን አፕዴት ሲያደርጉ ፊክስ የሚደረግ ፕሮብሌም ነው። ስለዚህ በዚህ መልኩ ሌሎች ገንዘብ ኦንላይን የምታገኙባቸውን መንገዶች የምታገኙበት የዩቲዩብ ቻናል ነው። ሰብስክራይብ ማድረግ እንዳረሱ፣ ላይክ ማድረግ እንዳረሱ። ጥያቄ ካላችሁ ደግሞ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ። እንደምታዩት ኮሜንት ሴክሽን ላይ ሁል ጊዜ አክቲቭ ነኝ፣ እመልስላችኋለሁ። ሙሉ ቪዲዮ ማግኘት ከፈለጋችሁ በዚህ አይከን ያለውን ቪዲዮ መመልከት ትችላላችሁ። መልካም ቀን ይሁንላችሁ። ቻው።